መንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስለ በዓለ መስቀል አስመልክቶ የተሰጠ መንፈሳዊና ሃይማኖታዊ መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት እንኳን ለ2011 ዓመተ ምህረት በዓለ መስቀል በሰላም በጤና አደረሳችሁ አደረሰን። ዝንቱ ውእቱ መስቀል ወቦቱ ንትመካ፣ የምንመካበት መስቀል ይህ ነው። መስቀል እግዚአብሔር አምላካችን ስራውን አስቀድሞ በተምሳሌት ኋላም በግብር የተገለጠበት ድንቅ የምስጢር መዝገብ ነው። በዓለመ መላእክት ቅዱሳን መላእክት ሳጥናኤልን ድል ያደረጉት በመስቀሉ ነበር። በብሉይ ኪዳንም አበውና ነቢያት በምሳሌው ድል ያደረጉበትና እግዚአብሔር በዘመን ወንጌል የሚፈጽመውን ድንቅ ምስጢር በተምሳሌት ከሩቅ የተመለከቱበት የትንቢት ዕፅ መስቀል ነው። ቅዱስ ያሬድ በድጓው መስቀል ዕፀ ተነብዮ፣ መስቀል የትንቢት ዕፅ ነው ያለው ለዚህ ነው። ለአብነት ያህል ብናስታውስ እስራኤላውያን ከግብጽ እንደወጡ ውሃ አላገኙም ነበር። ቀጥሎ ያገኙት ውሃም መራራ በመሆኑ ሊጠጡት አልቻሉ ነበር። እግዚአብሔር ውሃውን ያጣፍጥበት ዘንድ ለሙሴ የሰጠው እንጨትን ነበር። እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ እንዲል። የተጠሙት እስራኤላውያን ውሃ ማጣታቸውና ያገኙት ውሃም መራራ የነበረ መሆኑ የሰው ልጅ ሕይወቱ በኃጢአት መራራ የነበረ መሆኑን የሚያሳይ ሲሆን ያን መራራ የነበረውን ውሃ ያጣፈጠው ዕፅ ደግሞ የሰው ልጅ ሕይወት ያጣፈጠበትን ዕፀ መስቀሉን ከርቀት በተምሳሌነት የሚያሳይ ነበር። ከመስቀሉ ዕፅ በቀር መራራውን የሚያጣፍጥ የለምና። ነብዩ ኤልሳዕም እንጨት ሲቆርጡ ከነበሩት ደቀ መዛሙርቱ የአንዱ የምሳሩ ብረት በዮርዳኖስ ባህር ውስጥ ገብቶ ቢጠፋበት እንጨት ቆርጦ ወደ ባህሩ ውስጥ ጣለው። ያን ጊዜም ብረቱ ተንሳፈፈ፣ እጁንም ዘርግቶ ወሰደው። በውሃው ውስጥ የማይሰጥመው እንጨት ሰጥሞ መስጠም እንጂ በውሃ ላይ መንሳፈፍ የባህሪ ያልሆነውን ብረት እንዳወጣው ለባህሪው ሞት የማይስማማው አምላካችንም በሞት ባህር ውስጥ የሰጠመውን የሰው ልጅ ለማውጣት ሲል ለባህሪው የማይስማማውን ሞትን ተቀብሎ ሰውን ከሞት ባህር እንደሚያወጣው ስለ ክርስቶስ መስቀል አስቀድሞ የተነገረ ማሳያ ነበር። ያለ ዕፀ መስቀሉ የመረረው ሊጣፍጥ የጣፈጠውም ሊገኝ አይችልምና። በሙሴ ዘመን የእግዚአብሔር ሕዝብ ከጠላቶቻቸው ጋር ሲዋጉ እነርሱ ድል ያደርጉ የነበሩት የሙሴ እጆች ሲዘረጉ ነበር። ይህም ዲያብሎስን ድል የሚያደርገው በመስቀል ላይ እጆቹን ዘርግቶ የሚሰቀለው ኢየሱስ ክርስቶስ መሆኑን የሚያሳይ ነበር። በአጠቃላይ መስቀል ሙሴ በምድረ በዳ በሰቀለው የነሐስ እባብ የቃል ኪዳኑ ታቦት እንዲሰራ ያዘዘው ከዕፅ በመሆኑ ያዕቆብ የዮሴፍን ልጆች ሲባርክ እጆቹን በመስቀል ምልክት በማመሳቀሉ ስለ ይስሐቅ ፈንታ የተሰዋው በግ ቀንዱ በታሰረበት ዕፀ ሳቤቅ እስራኤላውያን በደብተራ ኦሪት ዙሪያ ሲሰፍሩ አሰፋፈራቸው በመስቀለኛ ቅርጽ በመሆኑ እግዚአብሔር ለአብርሃም የተገለጠለት በመምሬ የአድባር ዕፅ ስር በመሆኑ ሱራፌል እግዚአብሔርን ሲያመሰግኑ ክንፋቸውን የሚዘረጉት በመስቀል ቅርጽ በመሆኑ ሰው ራሱ እጁን ሲዘረጋ ቅርጹ መስቀል በመሆኑና በመሳሰለው ሁሉ የሰው ልቦና የመስቀልን ምስጢር ለመቀበል ይችል ዘንድ በብዙ አምሳል አስቀድሞ ታይቷል። እንዲህ በትንቢትና በተምሳሌት ለመስቀሉ ምስጢር ሲያዘጋጅ ከቆየ በኋላ ዘመኑ ሲደርስ በቀራንዮ ላይ በተተከለው መስቀል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስንና ሞትን ድል አደረገበት። እግዚአብሔር አምላክ ኃያልና ገናና ሲሆን የሰውን ልጅ ለማዳን
ለምን ሞትን ያውም ደግሞ የመስቀል ሞትን መረጠ? ይህ እጅግ ጥልቅ የሆነ አምላካዊ ምስጢር ነው። ጌታችን ኃያል ነኝ ብሎ የታበየ ዲያብሎስን ድል ሊያደርገው የወደደው በኃይል ብቻ ሳይሆን በትሕትናም ስለሆነ ነው። አዳምና ሔዋንን በጥበብ ያሳትፋቸው ብሎ የተመካ ዲያብሎስን ድል ያደርገው ዘንድ የወደደው ከእርሱ እጅግ በረቀቀ ጥበብ ስለሆነ ነው። በአጠቃላይ መስቀል እጅግ ጥልቅና ረቂቅ ሰፊና ምጡቅ የሆነው የእግዚአብሔር ጥበብ የተገለጠበት ነው። ቅዱስ መስቀል እግዚአብሔር ሁሉን ቻይ መሆኑን በተግባር የገለጠበት አውድ ነው። ጌታችን በመስቀል ላይ መከራንና ሞትን የመቀበሉ ነገር የታላቅነቱ ገናናነት መገለጫ እንጂ የደካማነት አይደለም። እንዲሁም መስቀል መከራና ሞት የሰው ልጅ ፍጻሜዎች አለመሆናቸውንና ከእነዚህ ባሻገር ትንሣኤ መኖሩን የሚያሳይ የድል አድራጊነት አርማ ነው። አምላካችን ኢየሱስ ክርስቶስ ክፋት በሰው ላይ ሊያደርስ የሚችለውን የመጨረሻውን ዳርቻ ሞትን በፈቃዱ ከተቀበለ በኋላ በሶስተኛው ቀን በመነሳት ከመስቀል ባሻገር ያለው ዘላለማዊ ዓለም የሚወርስበትን ትንሣኤ በመስቀል መስኮትነት በኩል አሻግረን እንድንመለከት አድርጎናል። ድህነትን የምናገኝባቸው የቤተ ክርስቲያን ምስጢራት ሁሉ ጥምቀት፣ ቁርባን፣ ንስሐና ሌሎችም ከመስቀሉ የፈለቁ ጸጋዎች ናቸው። መስቀል ጌታችን የማዳን ሥራውን የፈጸመበትና ተፈጸመ የሚለውን የምስራች ለዓለም ሁሉ ያበሰረበት ዙፋኑ ነው። በአጠቃላይ የጌታችን የኢየሱስ ክርስቶስ ቅዱስ መስቀል መርገም የተሻረበት፣ የገነት በር የተከፈተበት፣ ነጻነታችን የታወጀበት፣ ሰላማችን የተረጋገጠበት፣ የሞት ኃይል የተሸነፈበት፣ ዲያብሎስም የወደቀበት ነው። በመስቀሉ መስቀል በመሆኑም መስቀል ለማያምኑ ሰዎች ስንፍና ቢሆንም ለኛ ለምናምንበት ግን ኃይላችን ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። በመስቀል እውነተኛውንና የማያዳግመውን ሞት የሞተው ዲያብሎስ ነው። ጌታችንማ ሞትን በመስቀል ላይ ገድሎት በሶስተኛው ቀን ተነስቷል። ስለዚህ መስቀል ሞት ድል የተነሳበት የድላችን ምልክት ነው። መስቀል በክርስቶስ ደም የከበረና በዕለተ ዓርብ አምላካችን የተሸከመ ዙፋን በመሆኑ እጅግ የከበረ ነው። ስለሆነም እናከብረዋለን። ለቅዱስ መስቀሉ ያለንን ክብርና ፍቅርን ከተለያየ ነገር በማሰራት በአንገታችን እናስረዋለን። በግንባራችን፣ በእጃችን እንዲሁም በልብሶቻችን ቀርጸን የክርስቶስ ወገኖች መሆናችንን እንመሰክርበታለን። ኦርቶዶክሳውያን ክርስቲያኖች የሚለብሱትን ነጠላ በመስቀል አምሳል በማጣፋት መስቀልን በአንገታቸው በማሰርና በልብሳቸውና በቤታቸው ሁሉ በማድረግ መስቀሉን በሁለንተናቸው ይሰብኩታል። መስቀልን መስበክ ክርስቶስን መስበክ ነውና ንመሰል ሰብክ ክርስቶስ ዘተሰቀለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ሐዋርያው። በአጠቃላይ መስቀሉን ስናከብር የሞትን መሸነፍ ትንሣኤንና ድል አድራጊነትን ስለምናስታውስበት ተስፋችን ይለመልማል፣ ኃይላችን ይታደሳል፣ መንፈሳዊ ኃይላችንም እናገኝበታለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ተብሏልና። አዳምና ሔዋን በዕፀ በለስ ቢወድቁ ካሳው ፍጹም ይሆን ዘንድ ክርስቶስ ደግሞ በዕፀ መስቀል ተሰቅሎ አዳናቸው። ዕፀ መስቀል ዲያብሎስ በሰው ላይ የመከረው ምክሩ የፈረሰበትና ድካሙ ሁሉ ከንቱ የሆነበትና የተዋረደበት በመሆኑ መስቀልን ሲያይ በእጅጉ ይፈራል፣ ይደነግጣል። ቅዱስ ዮሐንስ አፈወርቅ የመስቀል ምልክት ከክፉ መንፈስና ኃይል የምንከላከልበት ጠቃሚ መሳሪያችን እንደሆነ ሲገልጥ እንዲህ ብሏል። ስለዚህ ማንም ሰው ቢሆን የመዳናችን የከበረ ምልክትና የመልካም ነገሮች ሁሉ የበላይ በሆነው በመስቀል አይፈር፣ ነገር ግን እንደ ከበረ ዘውድ ነውና የክርስቶስን መስቀል እንሸከም። በመካከላችን የሚፈጸሙ ነገሮች ሁሉ በመስቀሉ ይፈጸማሉና አንድ ሰው በጥምቀት ዳግም በሚወለድበት ጊዜ መስቀሉ በዚያ አለ። ከቅዱስ ቁርባን ሊቀበል ሲልም መስቀሉ በዚያ አለ። ክህነት ሊቀበል ሲልም እንዲሁ መስቀሉ በዚያ አለ። ሌላ ምንም አይነት ነገር ሊያደርግ ቢነሳ ምንም ጊዜም በየትም ቦታ የድል አድራጊነታችን ምልክት የሆነው መስቀል በዚያ አለ። ስለዚህ
በቤታችን በግድግዳችን በመስኮታችን በግንባራችን እንዲሁም በአእምሮአችን ላይ በታላቅ ጥንቃቄ እንቀርጻለን። ስለዚህ ይህን ምልክት በህሊና ቅረጸው ሳለው። ይህ መስቀል ዓለሙን አድኗል፣ ስህተትን አስወግዷል፣ እውነትን መልሷል፣ ምድርን ሰማይ አድርጓል፣ ሰዎችን ወደ መላእክትነት ደረጃ ከፍ አድርጓል ይላል። በአጠቃላይ ቅዱስ መስቀሉ የጌታችንን መከራዎች የሚያስታውሰንና በመስቀል ላይ የተፈጸመውን ነገር ሁሉ የሚወክል አርማችን ነው። መስቀል ለክርስቲያኖች አርማቸው ብቻ ሳይሆን የዕለት ተዕለት ሕይወታቸው መሆኑንም በቅርብ ጊዜያት እንኳን በሊቢያ የተሰዉት 30 ኢትዮጵያውያን ሰማዕታት በአገር ውስጥ ደግሞ በጅማ በአጋሮ በሶማሌ በጅግጅጋና በመሳሰሉት ቦታዎች ስለ ክርስቶስ ሲሉ ሰማዕትነትን የተቀበሉት ኦርቶዶክሳውያን ክርስቲያኖች ሕያው ምስክሮቻችን ናቸው። መስቀሉን ማክበር ማለት ክርስቶስን ማክበር ነው። የምናውቀው የተሰቀለው ክርስቶስ እንጂ ያልተሰቀለ ክርስቶስ አናውቅምና መስቀሉን የማያከብር ኢየሱስን አያውቀውም አያከብረውም። ምክንያቱም በመስቀሉ ያላለፈ ኢየሱስ የለምና። አጋንንት ቅዱሳንን ሲዋጉ በምትሃት እየተገለጡ እኔ ኢየሱስ ነኝ ሲሏቸው ቅዱሳን እውነተኛው ኢየሱስ ወይም ደግሞ በምትሃት የተገለጡ አጋንንት መሆናቸውን ከሚለዩበት መንገድ አንዱ የመስቀሉ ምልክት ነው። ማለትም ልክ ለደቀ መዛሙርቱ ሲገለጥ እንደ ተገለጠላቸው በእጆቹና በእግሮቹ ላይ የመስቀሉ ምልክት መኖር አለመኖሩን በማየት ነው። ስለሆነም ከመስቀሉ የተለየ ኢየሱስ እውነተኛው ኢየሱስ ሊሆን አይችልም። ቅዱስ መስቀሉ በክፎች ቅናት በጎልጎታ ተቀብሮና የጉድፍ መጣያ ሆኖ ለብዙ ዓመታት ቆይቶ የነበረ ቢሆንም የእግዚአብሔር ሥራ በፍጡራን ሊደበቅ ስለማይችል በቅዱስ ዕሌኒ ፍለጋ በደመራ ጢስ አመላካችነት በእግዚአብሔር ፈቃድ ተገኝቷል። ይህን ምክንያት በማድረግም ቅዱስ ቤተክርስቲያናችን በየዓመቱ መስከረም 16 እና 17 ቀን በታላቅ መንፈሳዊ ሥነ ሥርዓት በዓሉን በደመቀ ሁኔታ ታከብራለች። ሆኖም በየዓመቱ የጌታችንን መስቀል በዓል ደመራ ደምረን የምናከብረው የጠፋው መስቀል ለመፈለግ ሳይሆን የተገኘው መስቀል ለመጠበቅና የመስቀሉን በረከት ለመሳተፍ ነው። የጌታችንን መስቀል ስናከብር በመስቀሉ እግር ስር የነበሩትና መከራውን ሳይፈሩ እስከ መጨረሻው ታማኞች ሆነው የተገኙትን እመቤታችን ቅድስት ድንግል ማርያምንና ቅዱስ ዮሐንስን እናስባለን። እንዲሁም ከጌታችን ጋር የተሰቀሉትን ሁለቱን ወንበዴዎችም እናስባቸዋለን። በቀኝ የተሰቀለው ወንበዴ አብሮት በተሰቀለው አዳኝነት አምኖ አቤቱ መንግስቱ በመጣህ ጊዜ አስበኝ በማለቱ ጌታችን የቀደመ በደሉን ሳያስብበት ወዲያውኑ ዛሬ ከኔ ጋር በገነት ትኖራለህ ብሎ ከሰው ሁሉ አስቀድሞ ገነት አስገብቶታል። ሌላኛው ወንበዴ ግን አምላክ ከሆነ ለምን ይሰቀላል? እውነት አንተ አምላክ ከሆንክ ከመስቀሉ ውረድ ራስህንም እኛንም አድን እያለ በማያውቀው አምላካዊ ምስጢር ገብቶ ፈራጅ ለመሆን በመሞከሩና በአምላኩ በመቀለዱ ወደ ዘላለም ሞት ሄዷል። በዘመናችንም እነዚህ ሁለቱም አይነት ሰዎች ይኖራሉ። ስለዚህም እንደ ፈያታዊ ዘጸጋም አምላካችን ስለኛ ሲል የፈጸመውን ድንቅ የመስቀል ምስጢር የማናምንና በራሳችን ሕይወት ላይ የምንቀልድ ሳንሆን እንደ ፈያታዊ ዘየማን ጌታ ሆይ በመንግስት በመጣህ ጊዜ አስበኝ እንድንል መስቀሉ ከፊታችን ላይ ሆኖ ያዘክረናል። እግዚአብሔር ላንተ ሲል ሰው ቢሆንና እስከ መስቀል ሞት ድረስ ደርሶ ቢወድህ እንደገና መልሰህ ለምን እንደዚህ ሆነ እያልክ አትከራከረው። የዚህ ሁሉ ምክንያቱ አንተው ራስህ ነህና እንዳለ አባ ጊዮርጊስ። እንደዚሁም አንድ ይልቅ በኢየሱስ ክርስቶስ መስቀል ሰማያውያን ኃይላት ሁሉ ይመሰጣሉ፣ ሲኦልና ሞት ደግሞ ይረዳሉ። መስቀሉ ስለነርሱ ሲባል የተደረገላቸው የሰው ልጆች ግን የዚህን መስቀል ጥልቅ ምስጢርና ውለታችን ላይ ይላሉ እንዳለ በመስቀሉ የተሰጠንን ጸጋ እንደቀላል እንዳናየው እንዳንጠለው ልብ ማድረግ ይኖርብናል። የመስቀልን በዓል ስናከብር በመስቀሉ የተገለጠው ድንቅ የእግዚአብሔር ፍቅርና በተግባር ለመኖር የምንችለውን ሁሉ ለማድረግ እየሞከርን ለሌሎችም ይህ ፍቅር እንዲደርሳቸው የምንችለውን ሁሉ ያደረግን ሊሆን ይገባል። በአገር ውስጥም ሆነ ከአገር ውጭ በመላው ዓለም የምትገኙ የቤተ ክርስቲያኒቱ ውድ ልጆች ሁላችሁ በዓሉ በሰላም እንዲከበር እንደተለመደው
በሰላምና በፍቅር ልንተሳሰብና ልንዋደድ የሚገባን መሆኑን ላስታውሳችሁ እወዳለሁ። በቅርብ ጊዜያት በጅግጅጋና አካባቢው በአዲስ አበባ ዙሪያ በቡራዩና በተለያዩ አካባቢዎች የሞቱ ወገኖቻችንን ነፍሳቸውን እንዲምርልን፣ የቆሰሉት በቶሎ እንዲያገግሙ፣ ያዘኑት እንዲጽናኑ ቤተክርስቲያናችን ትጸልያለች። በሚቻላት ሁሉም ተደራሽ ትሆናለች። ድርጊቱ በጽኑ የሚወገዝ ተግባር ነው። ክቡር የሆነው የሰው ልጅ በሚናገረው ቋንቋም ሆነ በሃይማኖቱ በሌላም በምንም ምክንያት ቢሆን በአደባባይ ሊሰቀል፣ በግፍ ሊገደልና በሰላም ሰርቶ የመኖር መብቱን ሊገፈፍ አይገባውም። የኢትዮጵያዊነት መግለጫ ሰው መግደል፣ ደም ማፍሰስ፣ ሀብት ንብረት ማውደም፣ አብያተ ክርስቲያናትን ማቃጠል፣ በዘር በቋንቋ መለያየትና መከፋፈል ሳይሆን ደግነትና ጨዋነት፣ ሰውን አክባሪነትና ለሀገር አሳቢነት መሆኑ የታወቀ ነው። በመሆኑም ስለ ኢትዮጵያ ሀገራችን ሁላችንም ልናስብ ይገባናል። አገር ሲፈርስ እጠቀማለሁ ብሎ የሚያስብ ካለ የጨው ገደል ሲናድ ብልህ ያለቅሳል ሞኝ ይልሳል እንደተባለው ያለ ብቻ ነው። መንግስትም ይህን መሰል ድርጊት በየትኛውም የአገሪቱ አካባቢ እንዳይደገም የሚቻለውን ሁሉ ቅድመ ጥንቃቄ እንዲያደርግ ቤተክርስቲያናችን አጥብቃ ታሳስባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉም እናት ቤተክርስቲያን ናት። የተወሰኑ ቋንቋ ተናጋሪዎች ወይም አካባቢዎች ብቻ ሳትሆን የመላው ኢትዮጵያውያን ከዚያም አልፎ ለመላው የሰው ልጅ ሁሉ የተሰጠች ዓለም አቀፋዊት ቤተክርስቲያን ናት። ቅድስት ቤተክርስቲያን እንኳንስ በዚህ ዓለም ወሰን ሊኖራት ይቅርና እኛ ከምንኖርባት ዓለም ውጭ ባሉት በብሔረ ሕያዋን በብሔረ ብፁዓንና በዓለመ ገነት እንዲሁም በዓለመ መላእክት ያሉት እንኳን ሳይቀሩ አካሎቿ ናቸው። ቤተክርስቲያናችን ሰዎችና መላእክትን ሳይቀር አንድ አድርጋ የያዘች ማዕደ ሰፊ እናት ናት። ለዚህም የመስቀል በዓል አማናዊና ሕያው ምስክር ነው። በኢትዮጵያ ሀገራችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ ከብዙ ዘመናት ጀምሮ የአከባበር ሁኔታ እንደየአካባቢው ባህል የተወሰነ ልዩነት ቢኖረውም እንኳን ጥንታዊነት ያለው የመስቀል በዓል አከባበር ባህል በመላ ሀገሪቱ አለ። ይህም የቤተክርስቲያኒቱ ተደራሽነት ከየት እስከ የት እንደነበር የሚያመላክት ነው። የመስቀሉን በዓል ስናከብር ለመስቀሉ ባዕድ የሆኑና የመስቀሉ መገለጫ ያልሆኑ ነገሮችም ሆኑ ድርጊቶች በየመስቀል አደባባዩ ሊኖሩ አይገባም። ስለዚህ ሁሉም ክርስቲያን በዓለ መስቀሉን በባለቤትነት ስሜትና ለመስቀሉ ተገቢ በሆነ መንገድ እንዲያከብር በአክብሮት እናሳስባለን። የጌታችንን የመስቀሉን በዓል ስናከብር ክርስቶስ ከሞት ድረስ ለወደዳቸው በአገራችንና በመላው ዓለም ለሚገኙ የሰው ልጆች ሁሉ ይህን ሰላምና ሕይወት ያገኙት እንዲጠብቁት ያላገኙት ደግሞ እንዲያገኙት በመጸለይ ሊሆን ይገባል። በድጋሚ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን አማኞች እንኳን አደረሳችሁ እያልኩ በዓለ መስቀሉ የደስታና የበረከት የሰላም እንዲሆንልን መልካም ምኞቴን እገልጻለሁ። ወስብሐት ለእግዚአብሔር። እንግዲህ ያው ሀገራችን ኢትዮጵያ ከጥንት ጀምሮ ታሪኳ ትልቅ ነው። ኢትዮጵያዊነት ታላቅ ኩራት ነው። ኢትዮጵያዊነት ታላቅ ታሪክ ነው። ሆኖም ግን ከቅርብ ዓመታት ወዲህ እየታዩ ያሉ ሁኔታዎች ግን የኢትዮጵያውያን ስራ አይደሉም። ምክንያቱም ከባዕድ ሀገር በየሚዲያው ትውልዱ የኮረጃቸው ኮረጃዎች እንጂ ኢትዮጵያ ናቸው ለማለት አያስችልም። ሆኖም ግን አሁንም ጊዜው አልመሸም። ሁሉም ሰው ወጣቱም አዛውንቱም ቆም ብሎ ስለ ሀገር ሰላም ማሰብ ነው ያለበት። ለምንድነው በቀላሉ የተጀመረ ነገር ነገ ብዙ ዋጋ ያስከፍላል እና እየሰፋ እንዲህ አይነቱ ነገር እየሰፋ ሄዶ ሀገራችን ከጥቅም ውጭ እንዳትሆን
ሌላ ሀገር የለንም አንዲት ሀገር ነው ያለችን ሌላ ህዝብ የለንም አንድ ህዝብ ነው ያለን ስለዚህ ወደ ነበረው አባቶቻችን ሰላምን ነው ያወረሱን አብሮ መብላትን አብሮ መጠጣትን መደጋገፍን መተዛዘንን ኢትዮጵያዊ ወኔን ኢትዮጵያዊ ጨዋነትን ነው አውርሰውን ያለፉት መከፋፈል የጥንቶቹ አባቶቻችን አላወረሱንም ስለዚህ ይሄ ኪሳራ መሆኑን ተገንዝበን ኢትዮጵያዊነት ማንጸባረቅ ያስፈልጋል ኢትዮጵያዊነት ማንጸባረቅ ያስፈልጋል ኢትዮጵያዊነት የሚንጸባረቀው ደግሞ በተግባር ሊሆን ይገባል ሚዲያዎችም ትልልቅ መሪዎችም ትልልቅ ሰዎችም ማንኛውም አስተያየት ሰጭም ስለ ሰላም ስለ አንድነት ስለ ኢትዮጵያዊነት ይናገራል ግን ከንግግር ያለፈ አይደለም በቂ አይደለም መናገር በቂ አይደለም በተግባር ወደ መሬት ወርዶ ስር ሰዶ በስራ መግለጽ በተግባር መግለጽ ነው የሚያስፈልገውና ስለዚህ ወጣቱ ሀገር የወጣቱ ናት ተረካቢ ወጣቱ ነው የተበላሸ ሀገር ቢረከብ ሁከት አመጽ መለያየት ሞት ግድያ ረሃብ ስደት ያለበት ሀገር ወጣቱ ቢረከብ ነገ ተጎጂ ራሱ ወጣቱ ስለዚህ ወጣቱ ማሰብ አለበት የቀድሞውን የጥንቱን ታሪክ ኢትዮጵያውያን አንድ ሆነው ጠላትን ሲከላከሉ እንጂ እርስ በርሳቸው ሲገዳደሉ እንደዚህ አንዱን ዘር ባንዱ ላይ አንዱ በቋንቋ አንዱ በሌላ እንደዚህ አይነት ነገር የኢትዮጵያውያን ጠባይ አይደለም የሌሎች የባዕድ ሀገራት ጠባይ ካልሆነ በስተቀር ስለዚህ ኢትዮጵያውያን ተረዳድተን ተደጋግፈን መኖር ነውና አሁን ወጣቱ ቆሞ ሊያስብ ይገባል የሚል ነው የኔ መልእክት ያለኝ በዚህ ላይ መንግስትም ፖለቲካ ተቃዋሚዎችም ሆኑ ሁሉ አገር ከሌለ ምንም ነገር የለም አገር ከሌለ ምንም ነገር ስለሌለ ቅድሚያ ለሀገር ልንሰጥ ይገባል ፖለቲካም ቢሆን ለሀገር ነው መሆን ያለበት ለህዝብ አንድነት ለህዝብ ሰላም ለሀገር ልማት ለሀገር እድገት የሚሆን ካልሆነ ፖለቲካን ለማለት ይከብዳል እና ስለዚህ ሁላችንም ቅድሚያ ለሀገር ነው መስጠት ያለብን ለሀገር ከሰጠ እኛ ደግሞ አገራችን ስትኖር እኛም መኖር እንችላለንና ስለዚህ ባለፉት የተደረጉ በሁሉም ወገኖች በምስራቁ ያለው ወገናችን ነው በመራውም ያለው ወገናችን ነው በደቡብም ያለው ወገናችን ነው በሰሜኑም ያለው ወገናችን ነው ወገን ያልሆነ የለም ሁሉም ኢትዮጵያዊ ተሳሰረ ነው ህብር ነው ኢትዮጵያ ህዝብ ህብር ነው እና ወጣቱ ይህንን ማስተዋል ይተበቀበታል የመንግስት አካላትም የሃይማኖት መሪዎችም ወጣቱ ጋራ ሆነን ወጣቱን ማስተማር መምከር የሰላም የአንድነት አቅጣጫ ይዞ እንዲሄድ ማድረግ ወላጆችም ጭምር የዩኒቨርሲቲ መምህራንም የሃይስኩልም ከሁላችንም ይተበቃል አንዲት ኢትዮጵያ የሰላም ሀገር የአንድነት ሀገር የፍቅር ሀገር ታላቋ ኢትዮጵያ ተከብራ እንደኖረች ሁሉ ዛሬም ተከብራ እንድትቀጥል ሁላችንም አስተዋጽኦ ማድረግ ይተበቅብናል በሰላሙ ዙሪያ በፍቅሩ ዙሪያ ያው በነበረው በመተሳሰብ እንዲከበር ትልቁ ስራ ተሰርቷል ኮሚቴዎች በተለያየ ዘርፍ አቋቁመን ከመንግስትም ጋራ አንድ ላይ በመሆን በዓሉ የዓለም ቅርስ ሆኗል ሁላችሁም የምታውቁት ነው ያው በዩኔስኮ ተመዝግቦ የኢትዮጵያ ብቻ ወይም ደግሞ የኦርቶዶክሳውያን ብቻ ሳይሆን በዓሉ የዓለም ቅርስ ከማይዳሰሱ ቅርሶች አንዱ ሆኖ ያው የዓለም ቅርስም ጭምር ነው በዓላችን በእውነቱ እና ስለሆነም ያው ብዙ ቱሪስቶችም ይመጣሉ እነሱ ሲመጡ ቦታ አለ ለነሱ አዘጋጅተናል በጥሩ ሁኔታ በቤተክርስቲያኒቱ ሥርዓትና ትውፊት እንዲሁ በኢትዮጵያ ባህል ጨዋነት አክብረን ቦታ ሰጠን ነው በዓል እንዲያከብሩ የሚፈልጉትንም ቀርጸው እንዲሄዱ እናደርጋቸው እና ዘንድሮም ያው ከመግቢያ ጀምሮ ለነሱ ቦታ አዘጋጅተን በጥሩ ሁኔታ ያው እነሱም ተደስተው በበዓሉ ረክተው የፈለጉትንም ማግኝተው እንዲሄዱ ያው በእነሱ ዙሪያ ተሰራ ነገር አለ
በዚህ በሚዲያ ዙሪያ ዓለም አቀፍ እንግዲህ አሁን ወደ ዓለም አቀፍ ተሸጋግረናል ከሀገር አቀፍ ወደ ዓለም አቀፍ በዓል የተሸጋገረ ስለሆነ ያው ቀጣይ ስራዎች ደግሞ ያው ይኖራሉ ለአሁኑ ግን ያው ባሉት የሀገራችን ሚዲያዎችም እየበዙ ስለሆኑ ዓለም በግሎባላይዜሽን ያው አንድ መንደር ሆናለች እዚህም የተቀረጸው ይደርሳል መተው መቅረጽ ከቻሉ እኛ አንከለክልም በአብላጫዎቹ ሁሉም ከውጭ የሚመጡት እንግዶች ያው ሁሉም ይቀርጻሉ ያም ይተላለፋልና ወደፊት በዚህ በሚዲያ ዙሪያ ያለው ከፍተኛ ስራ እንሰራለን ብለን እናስባለን በእኛም በአገራችንም ያሉት ሚዲያዎች በዓሉ ትልቅ እንደመሆኑ መጠን የዓለምን ቀልብ የሳበ ገቢም ያለው በቱሪስት መስህብነትም ከፍተኛ ለሀገሪቱ ትልቅ አስተዋጽኦ ያደረገ ያለ ታላቅ በዓል ስለሆነ ከሃይማኖቱ በዓል ባሻገር የሀገራችን ያሉት ሀገር በቀል ሚዲያዎችን ሙሉውን ዘገባ ሊዘግቡ ይገባል ሙሉውን ዘገባ እስካሁን ባየነው መስቀል በደረሰ በበዓሉ ዕለት ብቻ የቀጥታ ስርጭት ይኖራል በዋዜማውም የለም ከዛ በፊትም የለም እና ለምን እንደሚያፍሩ ለምን ወደ ኋላ እንደሚሉ አይገባኝም ስለዚህ ይሄንንም በእግረ መንገዴ በዓሉ ትልቅ ታሪክ ነው መቼስ ቤተክርስቲያን የሀገር መሰረት ናት ኢትዮጵያ ቤተክርስቲያን የሀገር ኩራት ናት የኢትዮጵያ ታሪክ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሀገሪቷ ታሪክ የሚገኘው በቤተክርስቲያኗ ነው የቤተክርስቲያኗም ታሪክ በሀገሪቷ ላይ ስላለ ሳታፍሩ ሚዲያዎችም ልትዘግቡ ያለንን ታሪክ ልታስተዋውቁ ይገባል ሞሎቅን ጭብጭብ ባለች ነገር ለፖለቲካ ወይ ለልማት ምትጠቅመውን በመውሰድ ብቻ ይተላለፋሉ ነገር ግን ይሄ ለትውልዱ ቅርስነቱን ያስረከብን አይደለም ቅርስነቱን ያስተዋወቀን አይደለም ትውልዱ የሚጨብጠው ነገር ምንድነው አንድ ታሪክ ከስሩ ነው ተጀምሮ ወደ ጫፍ መምጣት ያለበትና ከጫፉ ቀንጨብ አድርገን እናስተላልፋቸው ነገሮች ሁሉ ትውልዱን አስተማሪ ሊሆኑ አይችሉም አያስተምሩ በዓሉንም ሙሉ በሙሉ አይገልጹ ስለዚህ የኔነት ሊሰማቸው ይገባል ሀገር በቀል ሚዲያዎችም ለማለት ፈልጌ ነው ለምን እኛ የፖለቲካ መሪዎች አይደለም ወይም ደግሞ የፖለቲካ ተናጋሪዎችም አይደለም የሃይማኖት ተናጋሪዎች ነን ቤተክርስቲያኗ መስቀልን ብታከብር ሌሎች በዓላት የሚከበሩት ፖለቲካ የሚንጸባረቁባቸው ሳይሆኑ ሃይማኖታዊና ታሪካችንን ነው ምን ገልጸው ያለና ስለዚህ በሚዲያ ሲዘገቡ የበዓሉን መስመር ባለቀቀ ሁኔታ መሆን አለበት ለማለት ፈልጌ ነው እርግጥ ህዝብ የሚጠቅም እንጂ የሚጎዳ ነገር አይደለም የሚተላለፈው በቤተክርስቲያናችን ሚዲያዎቻችን ላይ ደግሞ በሚገባ ትውልዱን ማስተማር የምንችልበት አስተማሪ ነው ሚዲያ ያ የተሰወሩንም ገልጾ የሚያሳይ ነው ከዓለሙ ጋራም ሰፊ የሆነ ግንኙነት ኮንትሮል የሚያደርግ ነው ሆኖም ግን ያው ይሄንንም ሊታሰብበት ይገባል በዚሁ በሁለት ወር አካባቢ ጥሩ ሽፋን እየሰጣቸውን እንደሆነ ይገባናል ከዚያ በፊት ግን በተደጋጋሚ ጮሆን የሚሰማ የለም አድላዊነትም እንዳለ ተመልክተናልና ስለዚህ በዓሉ አስተማሪ ነው ታሪክ ነው ያ ሁሉ የብሔር ብሔረሰብ ህዝብ አንድ ላይ ማክበሩ ራሱ በዓል ማክበር ስራ ፈትነት አይደለም አንድነትን ማጠናከር ነው ብሔር ብሔረሰብ በዓላትም አንድ ላይ በዛ ላይ የሚገኘው ፍቅር እዛ ላይ የሚገኘው ወንድማማችነት እዛ ላይ ያልተዋወቀው ይተዋወቃል ቤተሰብ ሆኖ ይቀጥላልና እነዚህ በዓላት ለኢትዮጵያ ሰላም ለኢትዮጵያ አንድነት ትልቅ አስተዋጽኦ ያደረጉ ስለሆነ በስፋት ትውልዱ ከመነሻው ጀምሮ እስከ መድረሻው እንዲያውቃቸው በአለው አጋጣሚ ዘገባውን እንድታካሂዱ የውጮቹንም ደግሞ በዚሁ ያው እንግዲህ እኛ በደንብ ስንዘግብ እነሱም እየተሳው ይመጣሉና በዚህ ሁኔታ ቢሆን ለማለት